የፍርሃት ስሜት ከብዙ አደጋዎች ይጠብቀናል ብዬ አስባለሁ። በተፈጥሮ መፍራታችን ከብዙ ችግር ከብዙ ውስብስብ ነገሮች እንዲጠብቀን ተደርጎ የተሰራ ፍርሃት አለ። ከዛ ደግሞ በማህበረሰብ ጫና በራሳችን ላይ በመንጽነው ስለራሳችን ባለን ዝቅተኛ አመለካከት ምናመጣው ፍርሃት ደግሞ አለ። ሁለቱን መለየት አለብን። ሁለቱን ከለየን የመጀመሪያው ነገር ሚሰማይን ፍርሃት ከየት የመነጨ ነው የሚለውን ነገር ማወቅ ይመስለልቁ ነገር። ስለዚህ ሰዎች ስላሉኝ ነው ይሄን ነገር ምፈራው ወይስ እኔ ከልምዴ ሊሆን ይችላል ካሳለፍኩት ነገር ሊሆን ይችላል በፊት ከወደቅኩት ነገር ሊሆን ይችላል ያበራሽን ጠባሳ ያየ እንደሚባለው የሰዎችን ጉዳት ካየው በኋላ ራሴን ከዛ ነገር ለመጠበቅ ምፈራው ፍርሃት ነው ወይ የሚለውን ነገር ከለየን አካሄዱንም በዛ መልኩ ማስተካከል እንችላለን። እንዴት አድርገን ይሄን ፍርሃት ማለፍ እንችላለን የሚለውን ግን አንዳንድ ጊዜ የፍርሃት ስሜቱን ሁሉንም በአንድ ቦድነን ፍርሃትን ሁሉ ጊዜ ማሸነፍ አለብን የሚል ትርክት ውስጥ መግባት ያለብን አይመስለኝም። ማሸነፍ የሌለብን ፍርሃቶች ሁሉ ጊዜ አብረው ሊኖሩ የሚጋቡ ፍርሃቶችም አሉ ብዬ ስለማስብ